Hallelujah. Amen. Don't you keep on the mina kakadin so wage? Pastor, gita Yesus you are. Migar manfasada already menem struggle yellebet yetekefete samayal Yesus gita. Amen. Ani betam best yemile ka enante gar bemohone ihenen edil bemagnete hulu gize egzabiherin amesegena. Lemin meselach ayilemmed yegzabiher fit ayilemmed ani gizi bota lay qomi sagereken yeminnageracho sewoch indallu arlem yemitay በእግዚአብሔር ፊት ቆሜ እንደምናገረው ሁሉ ጊዜ መጽሐፍ ቅዱሳችን ለሰዎች ለምንናገር ስንጀምር በእግዚአብሔር ፊት ነው የሚለው ይሄ ጳውሎስ የተጻፈበት እኛ እንደ ብዙዎቹ ወንጌልን እንደሚሸቃቅጡ አይደለም ብሎ ሲል በእግዚአብሔር ፊት ቆመን እውነትን እንናገራለን ማዓዛው ቆሞ ታቃላችሁና ይሄ ማዓዛው ምንድነው ለሚሞቱት የሞት ሽታ ለሚድኑት ደግሞ የህይወት ሽታ እንድንሆን የተደረግንበት ማዓዛ አለ ኔቸራችን ማንነታችን ስለዚህ ሁሉ ጊዜ ከዚህ ከእግዚአብሔር ማንነት የተካፈለ ሰው ሰውን ያያያገለግል ንብብላችሁ ሰውን ያያያገለግል በእግዚአብሔር በድኡሉ ፊት ቆሞ የሚናገረው ቃል በእውነትና በጽድቅ የሚናገር ሰው ሰውን አይቶ መልእክቱን አይቀየም እግዚአብሔር ተናገረ ያለኝ ነገር አለ ኢየሱስ ጌታ ነው እግዚአብሔር ተናገረ ያለኝ ነገር በጣም በድፍረት በኃይ በመንፈስ ናገረ ምስማማል እግዚአብሔር ይናገር እንጂ ናገረ ሃሌሉያ እስቲ አንድ ደቂቃ ቆም ብለን እግዚአብሔር እናመልክ ሃሌሉያ ኦ ጌታ ሆይ ስራድንቅ ነው ስራድከው አደራረገ ከሰው ለልዩ ነው እጅግ ለልዩ ነው ጌታ ሆይ ካይፈሮ በላይ ሃሌሉያ ኦ ጌታ ሆይ ስራድከው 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 አደራረገ
ለዘላለም የተባረከ ይሁን። አንተን የማምለክ ድል ስላገኘ ከፍ ከፍ እናደርጋለን። እግዚአብሔር ሆይ በጣፍ እንደሚናገር እግዚአብሔር አምላክ ነው ለእኛም በራልን እንደሚል በርተህ ተገልጠህ ፈልገህ መጣ አምላካችን ስለሆንክ እናመሰግንሃለን። እኛ አይደለም አምላክ ያደረግን ለዚህ ነው መጣህ። እግዚአብሔር አምላኩ የሆነለት ህዝብ ምስጉን ነው ይላል። አምላክ ሆንክልን እንጂ እኛ አምላክ አላደረግን። የአዛብ አማልክት አጋንንቶች ናቸው። ራሳቸው የሰሯቸው፣ ራሳቸው የቀረጧቸው፣ ራሳቸው ያበጃጇቸው ናቸው። ሃሌሉያ! ኢየሱስ ያድና። ወደ ቃሉ ከመግባቴ በፊት አንድ ማስታወቂያ የተረሳነ የዛሬ ሳምንት ጌታ ይፈቅድና እንደምንኖር ፓስተር ደቤ ከኢትዮጵያ የመጡ አገልጋዮች በጣም የሚወዳቸው ናቸው። የተወደዱ በጣም ትልልቅ ስራዎችን በሙሉንጌል ቤተክርስቲያን የሰሩ ሰው ናቸው። እና ከሳቸው ጋር አብረን የጸጋ መካፈል ጊዜ እናደርጋለን። ቅዳሜ ላይ በአምልኮና ይሄ አምልኮ በመምራት የምታገለግሉ ሰዎች በሙሉ መታችሁ እሳቸውን የሚሰጡንን ነገር እንድንቀበል ይሁን። የምትችሉ ሰዎች ሁሉ ልትመጡ ጥሩ ነው። እሁድ ላይም ደግሞ ጌታ ቢፈቅድና ብንኖር እንደዚህ ያገለግሉናል ብለን አስበናል። ፓስተር እንደዚህ ብሎና ተመካክረናል። ጌታ ይባረክ። ስለዚህ ዛሬ ሳምንት እንደዛ ይሆናል። ቀጥታ ወደ እግዚአብሔር ቃል ይገባል። ኢየሱስ ያድናል። በጣም ደስ ይለኛል። በምን ደስ ይላላችሁ? በእግዚአብሔር ቃል። አሜን። ባሪያው ሲናገር ብዙ ምርኮ እንዳገኘ ሰው በቃለ ልቤን ደስ አለ። አንዳንዴ የማይሆን ሁኔታ ውስጥ ሆኜ ቃሉ ብሩ ብሎ ሲበራል ደስ ይለኛል። አሜን። በእውነት አብረውት ነው ታቃላችሁ። ቃሉ አብረውት ነው። እኔ ረጅም ዘመን ያነበብኩት ያልገባኝ ነገር የሆነ ቀን በማለዳ ስነሳ ቃሉ ወደ ውስጤ በእኛ ውስጥ ያለው በዓለም ካለው ይበልጣል የሚል ነገር ገባ። ይህም የምነግራችሁ ከረጅም ዓመት በፊት ነው። ኢትዮጵያ ያለ ዋዋ የዓለም ኃይል በሙሉ ቢጠራቀም እኮ አንድ ኃይል እነዚህ ይሄ በሜዲቴሽን የተራራን ኃይል እንጠቀማለን ምናምን የሚሉ አካላቶች በሙሉ የሚያምኑት ነገር አለ። እውነትም ነው። ተራራ የራሱ የሆነ ኃይል አለው። ውሃው የራሱ የሆነ ኃይል አለው። እነዛ ኃይሎች በሙሉ በአንድነት ቢመጡ በእኛ ውስጥ ያለው ኃይል ይበልጣል። የእኛ ኃይል አንድ ትልቅ የሆነበት ምክንያት የእግዚአብሔር መንፈስ ስለሆነ በእኛ ውስጥ ያለው ዓለማትን የፈጠረ እግዚአብሔር ነው። ኢየሱስ ጌታ ነው። ምን ልላችሁ ፈልጌ ነው? ቃሉ ሲበራ ያስደስታል። ብዙ ምርኮ አለ ባሪያ። ብዙ ምርኮ ይሄ ሰው ምርኮ ተዋቅቶ ያለፋበት ወይም ደግሞ በየቀኑ እየሰራ የምታጠራቀመው ነገር አለ። የሆነ ሰው በአንድ ቀን መጥቶ ሲወስድባቸው አይነት ነገር ማለት ሰዎች የለፉበት ምርኮ ደስ ይላል። አይደለም እንዴ? አይደል? ምርኮ ደስ ይላል። ባሪያ የሚደሰተው በብዙ ብር፣ በብዙ ወርቅ፣ በብዙ ገንዘብ፣ በብዙ ስልጣን ሳይሆን በቃል ነው አለ። እግዚአብሔር ወደዚህ ነገር ያመጣል። ብዙ ምርኮ እንዳገኘ ስለተሰማኝ ነው የምነግራችሁ። ባለፈው በዚህ ሳምንት ውስጥ ለስራ ገና ጠዋት ተነስቼ ወጣለሁ። እንግዲህ ያው ድንኳናችንን እየሰብ ላውቅ ላኪ ተልቅታ እንግዲህ እንደ ቤተሰብ ነው ማለት አትቀኝ። ኢየሱስ ጌታ ነው። ጠዋት ተነስቼ ለስራ ስወጣ ደስ አለኝ። ምንድን ነው ብዬ ጠየቁኝ። የእውነት ምንድን ነው ደስ የሚለኝ ስል ለካ ቃሉ ነው። የሆነ ቃል በውስጤ ይገለባበታል። እናት በቃ ብዙ ብር እንደሰራ አሁን ብመለስም ምናምን ትላላችሁ አለ። አንዳንዴ ሰርታችሁ ስጨርሱ በቀን ውስጥ እንደዚህ እኔ ያለ ይህን ያህል ገንዘብ ከሰራ ይበቃኛል የዕለት እንጀራ የሚምላት ነገር አለ። ልክ እንደሰራ ሰው ለመመለስ አማረኝ ወደ ቤት ማለት ነው። ከዛ የእግዚአብሔር መንፈስ ጨዋር አይ እሱንም ስራ። ኢየሱስ ያድናል።
ዛሬ ከእግዚአብሔር መንፈስ አንድ ቃል እንከፋፈላለን በጣም ደስ ያለኝ እግዚአብሔር ተናገረልኝ ያለኝ ነገር ነው ይጀምር መጣው በእግዚአብሔር ሐሳብ ደስ ይበላችሁ እሺ ለምሳሌ ይሄን ነገር ሰው ሁሉ ጊዜ በመጠበቅ መንፈስ ነው የሚመጣው ጥሩ ነው መጠበቅ ግን ጌታው የኔ ሐሳብ ሳይሆን ያንተ ሐሳብ ይሁን ብለህ ከእግዚአብሔር ድምጽ ሲመጣ ደስ ይበላል መጽሐፍ ይላል ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ እንዲሁ ከፍ ያለ ነው አለ እኛ የእግዚአብሔርን ሐሳብ ወደ ራሳችን ለመጥራት አይደለም በምድር ላይ ያለ እኛ ወደ እግዚአብሔር ሐሳብ ለመጠጋት አሜን ለዚህ ነው ኢየሱስ ክርስቶስ ቃሎቼ በእናንተ ቢኖሩ እናንተም በቃሎቼ ብትኖሩ which means ለእግዚአብሔር ስትጠጋጉ ማለት ነው የምትፈልጉትን ጠይቁ ግን ባላችሁበት ሆናችሁ ከእግዚአብሔር ሐሳብ ርቃችሁ ከእግዚአብሔር ቃል ርቃችሁ ነገሩ አይሆንም ወደ እግዚአብሔር ሐሳብ እንመለስ እግዚአብሔር ወደሚለን የጊዜው ድምጽ እንመለስ ትንቢት ማለት ይሄ ነው ትንቢት ማለት ወደ እግዚአብሔር ሐሳብ እንመለስበት ድምጽ ነው ኢየሱስ ጌታ መጽሐፍ ቅዱሳችንን መነሻ ሐሳብ ማድረግ የምፈልገው የምሳሌ መጽሐፍ ላይ ያለ ቃል ነው ምሳሌ መጽሐፍ ላይ ቁጥር 28 ላይ ከቁጥር 13 ጀምሮ ወይንም 13ን ብቻ ስፔሲፊክሊ መመልከት እፈልጋለሁ እንደዚህ የሚል እግዚአብሔር ቃል አለ ኃጢአቱን የሚሰውር አይለማም የሚናዘዝባትና የሚተዋት ግን ምህረትን ያገኛል ብዙ ሰዎች በምድር ላይ ሲኖሩ ስተተኛነ ወይስ አይደለም ሲባሉ ስተታቸው የሚያምኑበትም የማያምኑበትም መንገድ አላቸው አሁን ስህተትን ስህተት የምንለው ከሆነ ሰው ፐርስፔክቲቭ ከሆነ ሰው እይታ ከሆነ ሰው ምልከታ ሳይሆን ከእግዚአብሔር ቃል ተነስተን ኃጢአት ማለት እንደ እግዚአብሔር ሐሳብ አለመኖር እንደ እግዚአብሔር ፈቃድ አለመገኘት በእግዚአብሔር ቃል አለመመላለስ ማለት ነው ከእግዚአብሔር ፕሬዘንስ መውጣት ከእግዚአብሔር ህልውና መውጣት ማለት ነው እግዚአብሔር ያለንን ነገር አለማድረግ ማለት ነው ብዙ አይነት ዴፊኒሽኖች አሉ ኃጢአትን ግን አንድ ሰው ይጠፋዋል ብያለሁ ለምን ሲባል መንፈሳውያን ያልሆኑ ሰዎች እንኳን በህሊናቸው ይወቀሳል ኃጢአት ማለት ከእግዚአብሔር ርቀን የምንገኝበት ስፍራ ኃጢአት ማለት የእግዚአብሔርን ምክር አለመስማት እዚህ ቦታ ላይ የእግዚአብሔር ቃል ሲናገር ኃጢአቱን የሚሰውር አይለማም ይላል ሰሙን አንዳንድ ነገር ተመልክቼ ደስ አለ የተወደዱ ትላልቅ የእግዚአብሔር ሰዎች በሚዲያ እንኳን እየቀረቡ ንስሐ ሲገቡ ተመልክቼ ደስ አለ ግን አንድ ነገር ጠየቁ ይሄ ነገር የሆነው ኦሬዲ ሰው ስላወቀባቸው ነው ወይስ በዚህ መንገድ ስርየት እንዳለ ገብቷቸው ነው ብዬ ጠየቁ ልብ ብላችሁ ስሙ ነገሮቻችን ንስሐ የምንገባባቸው ጉዳዩ ሰው ጋር ስለደረሰ አይደለም የምህረት መንገድ ስለሆነ ነው ለዚህ ነው እስከዛሬ ድረስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የሚለው ስብከት ያለው ይሄ ስብከት ዛሬ ብዙዎቻችን ይሰበክ ቢባል ፕሪፈር የምናደርገው ላላመኑት ወገኖቻችን ነው እውነት ነው ላላመኑትም ወገኖቻችን የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብለን እንናገራለን ነገር ግን እንደ ዮሐንስ መልእክት ምዕራፍ 2 መሰረት ልጆች ሆይ ኃጢአትን አታድርጉ ይላል ኃጢአትን አታድርጉ ብታደርጉ ግን በአብ ዘንድ ጠበቃ አለ ንስሐ ቤተክርስቲያን ያስፈልጋታል ንስሐ በግለሰብ ደረጃ ያስፈልገናል ዛሬ የምናገረው ርዕስ ካልሰጠሁት አወሳሰዱ ብላችሁ ልትወስዱት ትችላላችሁ አወሳሰዱ የእግዚአብሔር የምሕረት እጆች ተዘርግተዋል እግዚአብሔር ሁሉንም ሰው ሊምር ተዘጋጅቷል ዛሬም ግን እግዚአብሔር ሐሳቤን ቀይሬያለሁ እናንተ የምትሄዱበት መንገድ ትክክል ነው ብሎ ሰማያዊ ሐሳቡን ትቶ ምድራዊ ሊያደርገው አይችልም ዛሬ ኑ ይላል እግዚአብሔር ወደ ሐሳቤ ተመለሱ ይላል እግዚአብሔር የእግዚአብሔር ድምፅ የሚናገረውን የሚሰማ ትውልድ የተባረከ ነው ወገኖች እግዚአብሔር ምሕረትን ካዘጋጀ መድኃኒቱ ተዘጋጅቶ ካለ ይህንን መድኃኒት እንዴት እንደምንወስደው ማወቅ አለብን ስለዚህ ነገሮቻችንን ለኑዛዜ ለንስሐ ማቅረብ ያለብን ሰዎች ስለደረሱበት ብቻ አይደለም እመጣበታለሁ ወደ በኋላ ግን ስለ መድኃኒት አንዳንድ ነገር ልንገራችሁ የምናውቀው ነገር ነው ዛሬ የምንጨዋወተው ብዙዎቻችን የምናውቀው መድኃኒት በአኪም ታዞልን ስንሄድ መድኃኒቱን ገዝተን አንመሩጥም ወደ ቤታችን እንቆምና እንዴት ነው አወሳሰዱ እንላለን ከምግብ በፊት ነው ከምግብ በኋላ በውሃ ነው ምንድን ነው ስንት ልውሰደው ምናምን ብለን አወሳሰድ እንጠይቃለን
አውሳሰት አለው ማለት ነው መድኃኒት እግዚአብሔር ለሰው ልጆች መድኃኒት አድርጎ የሰጠው መድኃኒት መድኃኒዓለም ኢየሱስ ክርስቶስ ነው ይሄ መድኃኒዓለም ኢየሱስ ክርስቶስን እንዴት ነው ምህረት አድርገን የምንጠቀምበት የምህረት ኪዳን ነው ኢየሱስ የምህረት ኪዳን ነው ወገኖቼ ኪዳነ ምህረታችን ኢየሱስ ነው አሜን ኢየሱስን እንዴት አድርገን እንውሰደው እንዴት አድርገን እንቀበለው ካልን ኢየሱስ ክርስቶስ የመጣው ስለሰዎች ኃጢአትና በደል ሊሞት ብቻ ቢሆን ኖሮ በመጣበት ማግስት ሞቶ ይሄድ ነበር ነገር ግን 3 ዓመት ተኩል በምድር ላይ የተመላለሰ ስለ ስርዓትን አስተማረ እንደዚህ ያድርጉ ለዚህ ቃሎቼ በእናንተ ቢኖሩዋል አያችሁ አንዳንድ ሰው የክርስቶስ ኢየሱስን ነገር ኮምፕሊትሊ አልተረዳው በሙላት የምንረዳበት ነገር መኖር አለበት እንዴት ነው ይሄን መዳኒት ወስደን በእግዚአብሔር ዘንድ ምህረትን የምናገኝበት ብለን መጠየቅ አለብን ኢየሱስ ጌታ መጽሐፍ ሲናገር ከብሉይ ኪዳን ጀምርኩላችሁ ወደ አዲስ ኪዳን ይሄዳለሁ ምን ይላል ኃጢአቱን የሚሰውር አይለማም መዳኒት ተዘጋጅቶ ሳለ እግዚአብሔር ለኃጢአት ድህነት ለዘላለም ሞት ድህነት ሁላችንም በኃጢአታችን እንዳንሞት ሁላችንም በኃጢአታችን እንዳንቀፋ አንድ መድኃኒት ሰጥቶን ሳለ ለምን በኃጢአታችን እንሞታለን? አወሳሰዱን ካለማወቅ አጠቃቀሙን ካለመረዳት ወገኖቼ እመኑ ከኑዛዜ ውጪ ምህረት የለም ከንስሐ ውጪ ምህረት የለም ዛሬ እግዚአብሔር መድኃኒትን እንደሰጣችሁ ለነግራችሁ ሳይሆን መድኃኒቱን እንዴት እንደምንወስደው ላስታውሳችሁ ነው የመጣሁት እግዚአብሔር እንደዚህ በልልኝ ብሎኛል አንድ ጊዜ ዳዊት ከቤርሳቤ ጋር በተኛ ጊዜ ያንን ኃጢአቱን ለመሰወር ደግሞ ኦሪዮንን ባስገደለ ጊዜ ነቢዩ መጣና አንድ ሰው 99 በጎች ነበሩት ግን እንግዳ ሲመጣበት የጎረቤቱን አንድ በግ ወሰደና አረደው ብሎ ሲለው ይሄ ልጅ የሞት ልጅ ነው አለ የሞት ልጅ ነው በኔ ግዛት ውስጥ ካለ ይሄ ሰው መሞት አለበት ብሎ ፈረደለት ያ ሰው አንተና ያ ሰው አንተና ሲለው ጊዜ በእግዚአብሔር ፊት ወደቀ ምንድነው ሲለው ነገሩን አስረዳው በኋላ ላይ አንድ ዝማሬ ዘመረ ኢየሱስ ጌታ የዘመረው ዝማሬ መዝሙረ ዳዊት ምዕራፍ 51 ላይ ታገኙታላችሁ መዝሙረ ዳዊት ምዕራፍ 51 ማረኝ እግዚአብሔር ሆይ ይቅር በለኝ እግዚአብሔር ሆይ ኃጢአቴን አውቃለሁ አንተን ብቻ በደልኩኝ ቅዱሱን መንፈስህን ከኔ አትውሰድብኝ በሽታ መንፈስ ደግፈኝ እያለ በእግዚአብሔር ፊት አለቀሰ ጾመ ትቢያ ነሰነሰ ወደቀ ደስ የሚለኝ እዛ መዝሙረ ዳዊት ምዕራፍ 51 ላይ ለምንድን ነው ይህንን ሁሉ ምህረት የፈለገው አንዳንድ ጊዜ እግዚአብሔር ለምን እንደማረን ማወቅ ጥሩ ነው ለምንድን ነው የተማረው ለምንድነው በክርስቶስ ኢየሱስ ነፃ የሆነው ከኃጢአት እዳ ከዘላለም ሞት የተረፈው ለምንድነው ብለን ስንጠይቅ አንድ ነገር ገባኝ ለሌሎች የመዳን ምክንያት እንድንሆን ለሌሎች የመመለስ ምክንያት እንድንሆን ዛሬ ብዙ ሰዎች ገብቷቸው ይሁን ሳይገባቸው ኃጢአቴ ምህረትን አግኝቷል በእግዚአብሔር ዘንድ ምህረትን አግኝቻለሁ ብለው ሲያስቡ ሳያውቁት የሌሎችን ኃጢአት ያበረታታል ዳዊት ምህረትን የጠየቀው የሌላውን ሰው ኃጢአት ሊያበረታታ ሳይሆን ኃጢአተኛ በመንገዱ ላይ ቢያገኘው እሱ ድንገት የሚወጣው ሾፒንግ ሊሆን ይችላል ድንገት የሚወጣው የሆነ ነገር ሊያደርግ ሊሆን ይችላል ግን ኃጢአተኛን ሲያገኝ ላያልፍ እግዚአብሔርን ለመነ ማረኝ እንጂ ምህረት አድርግልኝ እንጂ እነዚህ ሰዎችን ሳገኛቸው ሕግን አስተምራቸዋል የኃጢአቱ ክብደት እኮ ጭራሽ የእግዚአብሔርን ቃል ከፍቶ እንዳያነብ ለራሱም እንዳይጠቀም የሚያሸማቀቅ ነው እንኳን ከፍቶ ለሰዎች ሊያስተምራለሁ ግን ለሰዎች አስተምራለሁ እነግራቸዋለሁ ንስሐ ግቡላቸዋለሁ ተመለሱላቸዋለሁ ተቀደሱላቸዋለሁ እግዚአብሔር ይምራላቸዋለሁ አለ ዳዊት ጳውሎስ አንድ ጥያቄ ተጠየቀ ወደ አዲስ ኪዳን መጣ ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው አለ ምን ያለ ነው ኢየሱስ ያድናል ኢየሱስ ይምራል በሱ ምህረት ማግኘት ይቻላል በኃጢአታችሁ እንዳትሞቱ እያለ ሲሰብክ አናቀህም እንዴ አንተ አናቀህም ወይ ሲልክ አዎ ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ከኃጢአተኞችም ዋና እኔ ነኛ ኢየሱስ ጌታ አሁን የቀመስነውን መድኃኒት
የዳንበትን መድኃኒት ለሌሎች ላንናገር አንችል። ጻድቅ ሰው የለም ሁሉም ኃጢአትን ሰርቷል። የዳነ ሰው ግን ሌሎች በበሽታቸው እንዲሞቱ አይፈቅድም። ይሄ ምንድነው የሚያደርገው ካላችሁ ንስሐ ግቡ። ኃጢአቱን የሚሰውር አይረባ። በኃጢአቱ የሚናዘዝባትና የሚተዋት ግን እርሱ ይድናል ተብሎ ተጽፎ ኢየሱስ ጌታ ኃጢአቱን የሚሰውር አይለማ። ሐዋርያት ለአንድ ጊዜ አንድ ነገር ሆነ። ፈጠን ፈጠን ብዬ ሐሳቤን ወደ አዲስ ኪዳን እየገባሁ ነው። ሐዋርያት ሥራ ምዕራፍ 19 ላይ አንድ ቃል አገኘ። ክብር ለኢየሱስ ይሁን። እዛ ክፍል ላይ ጳውሎስ በሚጠራው በኢየሱስ ስም እያሉ ሊያስወጡ የሞከሩ አንዳንድ ሰዎች ነበሩ። ታሪኩን የማነብላችሁ ለጊዜ ነው። እናንተ ሄዳችሁ ተመልከቱት። ሐዋርያት ሥራ ምዕራፍ 19 ቁጥር 18 አካባቢ ያለው ነው የምፈልገው። ላይ ሐዋርያት ላይ ምን አሉ ያለ ሰዎች ጳውሎስ በሚጠራው በኢየሱስ ስም እያሉ ሲሉ ያ ክፉ መንፈስ ያለበት ሰው ተነሳና እነዚህን ሰዎች ደበደባቸው፣ አቆሰላቸው፣ አራቆታቸው፣ ልብሳቸውን ቀደደ ይላል። እነዚህ ሰዎች የዘመኑ አገልጋይ ቢሆኑ ኖሮ ጉድ ነበር። ምክንያቱም ተሳስተውም ትክክል ስለሆኑ ማለት ነው። የሚገርማችሁ ይሄ ነገር በመሆኑ የእግዚአብሔር ስም አልተሰደበም። ሄዳችሁ አምኑት። አጋንንት ያለበት ሰውዬ እነዚህ የእግዚአብሔር ነን የኢየሱስ ነን ብለው ነው ኢየሱስን እየጠሩ ጳውሎስ በሚጠራው በኢየሱስ ስም ምናምን ሲሉ የኢየሱስ እንዳልሆኑ ኢየሱስ ብቻ አይደለም ሰይጣን አወቀባቸው። ተነሳና ደበደባቸው ይላል። ከዛ በኋላ የሚገርማችሁ ነገር የእግዚአብሔር ስም ተከበረ ይላል። አረ ኢየሱስ ያድና። ወገኖቼ የእግዚአብሔር ስም እንዲከበር ነው ታርጌታችን፣ እሱ ነው አይደለ? እግዚአብሔር በሚመጣበት መንገድ ይመጣል። እነዚህ ሰዎች አጋንንቱ ነው እኮ አራቆታቸው፣ ደበደባቸው፣ አቆሰላቸው። ይሄን ነገር በከተማው ባሉ ሰዎች ሁሉ ዘንድ ተደመጠ። ካርባ የእግዚአብሔር ስም ተከበረ። እነዚህ ለካ የእግዚአብሔር ክብር ሸፋኞች ናቸው። አገልጋይ መስለው የኢየሱስን ስም እየጠሩ በአደባባይ የእግዚአብሔርን ስም ሊያሰድቡ የወጡትን አጋንንቱ ደበደባቸው ይላል፣ አራቆታቸው። ወገኖች የልንገራችሁ በክርስቶስ ኢየሱስ ስም የሚነግዱ በክርስቶስ ኢየሱስ ስም ያልሆነ ነገር የሚያደርጉ ሰዎች ሲዋረዱ እግዚአብሔር አይዋረድም። እነዚህ ሰዎች ሲደመደሙ እግዚአብሔር አልተዋረደም። የእግዚአብሔር ስም ተከበረ። የእግዚአብሔር ስም ከፍ ከፍ አለ። ይገርማችኋል፣ ዋጋው 50,000 የሚገመት ብር ያለውን መጽሐፍ አምጥተው አቃጠሉ ይላል። ጠንቋዮች እኮ ናቸው። ወንጌል አልተሰበከም። እነዚህ ሰዎች በኢየሱስ ስም ነው ሲውረገረጉ፣ አጋንንቱ ተነስቶ ስለደበደባቸው ብቻ የእግዚአብሔር ስም በከተማው ላይ ከበረ ይላል። የሚገርማችሁ አሁን ስለ ኑዛዜ ያለም እያወራለት እየተናዘዙ ይላል። አረ ኢየሱስ ያድናል። ኃጢአተኞች ነን። ይህን ያህል መጽሐፍ ምን አለበት በጓዳ ቢያደርጉት? ኖ የዘመኑን ችግር ነው የምነግራችሁ። ብዙ ሰው ይህንን ጥቅስ አልተረዳው ይሁን አላውቅም፣ ግን ስውር ኃጢአት አለበት። የእግዚአብሔር መንፈስ የነገረኝ ይህንን ነው። ብዙዎቻችን የምንለያየው ኃጢአታችን በአደባባይ በመውጣትና ባለመውጣት ነው እንጂ ብዙዎቻችን አንዳንድ ጊዜ የተደበቀ ከባድ ቁስል ብብቱ ላይ ያለው ሰውዬ ግንባር ላይ ያለን ትንከታ ሊያደንቅ አይችልም። የተገለጠ ነገር አትሊስት የግንባር ቁስል ቶሎ ይድናል፣ የብብት ቁስል አይድንም። ዛሬ የተደበቀው ኃጢአታችንን እንድናወጣ ለሚመለከተው ሰው ሄደን ይቅርታ ንስሐ መግባት እፈልጋለሁ ብለን ንስሐ እንድንገባ የእግዚአብሔር ቃል ይናገራል። ናሽናል የንስሐ ቀን መታወጅ የለበትም። በቤተ ክርስቲያን የታወጀ የንስሐ የኑዛዜ ጊዜ ተብሎ መነገር የለበትም። ስውር ኃጢአት ልማት የለበትም፣ ውድቀት አለበት። በኃጢአታችሁ እንዳትሞቱ በላቸው ነው ያለን እግዚአብሔር። ትናንሽ በሚመስለው ኃጢአታችን፣ ትናንሽ በሚመስለው በደላችን፣ በተሰወረ ሐሜታችን፣ በተሰወረ ጥላቻችን፣ በተሰወረ ስድባችን እንዳንሞት የእግዚአብሔር ፈቃድ ነው። ኢየሱስ መጥቶ ሳለ ይህንን መድኃኒት ባለመጠቀም ብዙ ሰዎች ኢየሱስ ከመጣ ከ2000 ዓመት በኋላም እየሞቷል፣ በኃጢአታቸው እየሞቷል። ክርስቲያን ተብለው እየሞቱ አሉ። የሚሰማ ጆሮ ያለው ይስማ። የእግዚአብሔር መንፈስ እየተናገረ ነው። ንስሐ ልንገባ ይገባል። ራሳችንን ብንመረምር ባልተፈረደብን ነበር ይላል። ራሳችንን የምንመረምረው ባለን ተቀበልነው በምን
ቆርጦ ጥሎ አባራ አስቀሞ የሚሄድ ሳይሆን ህይወትን የሚለውጥ ህይወታችንን የሚለውጥ በመንፈስ ቅዱስ ተወቅሰን ንስሐ ስንገባ ኢየሱስ ጌታ ከረር አድርጉት እየተመለስኩኝ ሃሌሉያ ኢየሱስ ያድናል እግዚአብሔር ሲናገር ለእግዚአብሔር ክብር ማጣት አለብን ወገኖች ብዙ ጊዜ ጉባኤን የሚያስጮኸው ጉባኤን የሚያዘልለው የግል ጥያቄያችን ለዛሬም ተዋለ አረ እንተዋለ ይቆይ ችግር የለም የትም አይሄድም አንድ ጊዜ ኢየሱስ ክርስቶስን አመጡና ያን ሽባ ሰውዬ ጣራ ቀዶ አመጡት ወደ እግሩ አወረዱት በቃ ኢየሱስ ጋር ከደረሰ ይሄ ሰውዬ ይድናል ይድናል እሚገርመው ኢየሱስ ክርስቶስ ቶሎ የታየው ሽባነቱ አለ አንተ ሰው ኃጢአት ተሰረየች ለዚህ ተንጫጭ አያችሁ አንዳንድ ጊዜ የምንለፋባቸው የምንወጣባቸው የምንደክመባቸው ጉዳይ ምኑ ጋር እንደታሰረ ስለማናውቅ ብዙ እንለፋለን ብዙ እንጥራለን ነገሮቻችን እንዲስተካከሉ እንፈልጋለን ግን የሆነ ነገር ጋር ታስሮ ኢየሱስ አየ ኃጢአት ተሰረየች የሽባነቱ ሚስጥር የሽባነቱ ምክንያት የሆነውን አየና ከምንጩ አደረቀው ኢየሱስ ዛሬም እግዚአብሔር ሊፈውሰን ስለፈለገ ሊባርከን ስለፈለገ ሊምረን ስለፈለገ እንድንማር ነው ወደ ሌላ ጌታ ንስሐ ግቡ ቀላል ነው ክብር መነካት ሊሆን ይችላል ስማችን ምን ስም አለ እኔ ላይ ነው ምን ስም አለኝ እኔ አጣንለም ማንነት ኃጢአተኛነት የማረባ ሰው እንደነበርኩ አይደለም ሰዎች እኔ ራሴን የጠላው ሰው ነበርኩ ራሱን የጠላ ሰው ታውቃላችሁ ቢሞት ቢሆንም ግድ የማይለው ሰው እግዚአብሔር ነው ምስክሬ ዛሬ ሰዎች ያለንን ውበት ይመለከቱና አረ የማይመስል ነገር ነው እንደዚህ ውብ ያደረገን ጌታ አሜን ህይወቴን ያጣፈጠው ጌታ ኢየሱስ ያድናል አንድ ጊዜ ስለራሴ ምስክርነት ልንገራችሁ አንድ ጊዜ ኢትዮጵያ ያለው የሆነ ኃጢአት ላይ ተገኘ ኃጢአቱን የማልገልጥላችሁ ኦሬዲ ስለገለጥኩት በዛ ጊዜ አሁን አልገልጥላችሁ የሆነ ኃጢአት ላይ ራሴን አገኘሁትና አሁን እንደ ክርስቲያን ቤተሰብ ላይ ግን በቃ ያንን ኃጢአት አድርግ እንደ ሰላማዊ ሰው ጉባኤ መካከል ገብች ሃሌሉያ ምናምን እንላቸዋል የእግዚአብሔር መንፈስ አስጨነቀ እኔ ደግሞ አልችልም ዋሽቼ የሆነ ነገር አድርጌ ኃጢአት አድርጌ አልችልም ሄድኩኝና ለማይመለከታቸው ሰዎች ጓደኞቼ ስለሆኑ ብቻ ብራዘር አሹዬ ይባላል ጌታ ይባላል አሹዬ እንዲህ እንዲህ አድርጌ በቃ ሰላም አጣሁ እና ለምን ትነግረኛለህ ኃጢአቱን የሚሰውር አይለማም የሚናዘዝባትና የሚተዋት ግን ይድናል ይላል መጽሐፍ ቅዱስ ስለዚህ ተናዝዣለሁ እኔ ምናምን ጊዜ እሱ ደግሞ አይ ይህንንም አነከሌን መስማት አለባቸው አይ ዶንት ኬር አሰማ ተሰበሰቡ ከዛ በኋላ እኔ ምንም ግድ አላለኝም የነሱ መስማት እኔ መዳኔ ነው የማየው እናት መትረፌን ጌታ ምስክር ለምን ቢባል ኢየሱስን የተከተልኩት ለዘላለም ህይወት ነው እዚህ ጋር ትተን ለምንሄደው ነገር እየተቆረቆርን የዘላለምን ማጣት የለብንም ከዛ ተሰብስበው በቃ እኔ ሁለተኛ እግዚአብሔር ነው ምስክሬ እናንተ ምስክር ናችሁ እዚህ ቦታ ላይ አልገኝም ምህረትን ነው የምፈልገው ምናምን አሜን ከዛ በኋላ ጌታ ፈውሰኝ የእውነት ነው የምነግራቸው ፈውሱ ባለማድረግም ጭምር ነው ያለማድረግ አቅምን በማግኘት ጭምር ነው ኑዛዜ ይሄን ያህል አቅም አለ በህይወቴ ያየሁትን ነገር ነው የምነግራችሁ ስለዚህ እንናዘዝ ኃጢአታችንን በሰዎችም ፊት ካስፈለገ እንናገር ለሚመለከታቸው ሰዎች እኔ አሁን በቤንኩ በቦታ ሁሉ እኔ እኮ ኃጢአተኛ ነኝ አለም ከሆንኩኝ ነኝ ካልሆንኩኝ ኢየሱስ ይቅር ካለኝ ግን አላስቡም ጭራሽ እሱ የረሳውን እኔ አላስበው አሁን የማወራው ጌታ ይቅር ስላለን ኃጢአት ሳይሆን ንስሐ ያልገባንበት የሰወር ነው የሸሸግ ነው እግዚአብሔር እያወቀው በሰዎች ፊት ጻድቃን መስለን ልንታይባቸው ስለፈለግንባቸው ስፔሲፊክ ነገሮች ነው የምናገረው ብዙ ሰው እንደዚህ ነው ጉዳዩ አደባባይ ስላልወጣ ብቻ ጻድቅ መስሎ ይታያል ኢየሱስ ጌታ ዛሬ ልንገራችሁ ወገኖች ይህንን ምህረት በጠየቅንበት እለት ፈውስ ይሆንልናል። አሜን። ፈውስ ይሆንልናል። እኔ በህይወት ያየሁትንም ጭምር ነው የምነግራችሁ። ተመሳሳይ ነገር በቅርብ ጊዜ
ባለቤቴ ምስክር አለች። ነገርኩት እንዲህ ብዬ ነገርኩት። የእውነት ነው የምነግራችሁ፣ በእግዚአብሔር ፊት እኔ የዳንኩበትን ነገር ነው የምናገረው። ነገሩ አስቸጋሪ ቢሆንም ግን ለእሷ ገልጬ የምናገርበትን አቅም የሰጠኝ እግዚአብሔር የታመነ ነበረ። እግዚአብሔር ነው ምስክሬ። ከኃጢአተኞች ዋና ነበርኩኝ ብሎ ሲል ጳውሎስ የሚሰብከውን ያውቃል፣ የዳነበትን ያውቃል፣ ዛሬ ሰው ሆኖ የቆመበትን ሚስጥር ያውቀዋል። ኢየሱስ ያድናል። በመሰወር ድህነት የለም። ኃጢአትን በመናዘዝ እውነቱን ተናግሮ ይላል። የእኛ ሰው ሲተረት እንደዚ እውነቱን ተናግሮ ምክንያቱ ሲባል ሰው ምን ያደርገኛል? ሰው ከዘላለም መንግስት ሊያስቀረኝ አይችልም። ፓስተር ቢወደኝ ፓስተር እኔን ጎትቶ ወደ እግዚአብሔር መንግስት ሊያስገባኝ አይችልም። በክፋትም በመልካምነትም ሰው ምንም ሊያደርግልን አይችልም። የሚያደርግልን ጌታ አለ። እሱ በሰጠን ትእዛዝ እንኑ። ኢየሱስ ጌታ። ፈጠን ብዬ መጽሐፍ ቅዱስ ላይ ያለንን ነገር ለማሳየት ሞክራለሁ። እስቲ ወደ ያዕቆብ መልእክት እንምጣ። ኢየሱስ ያድናል። ያዕቆብ ምዕራፍ 5 ምንድነው? እንደዚህ ይላል በጌታ ኢየሱስም ከቁጥር 13 ጀምሮ ያነባው። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት፣ የእምነትም ጸሎት ድውዩን ያድናል። ሃሌሉያ። የምን ጸሎት? የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳል። ኢየሱስ ያድናል። ኃጢአትንም ሰርቶ እንደሆነ ይሰረይለታል ካለ በኋላ በዚህ የሚዘጋ ጉዳይ አለ። ስለ ኃጢአት ከተነሳ ሌላ ጨምረን የምናወራው ነገር ስላለ አንድ ቁጥር ጨምረን እናምር። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኢየሱስ ጌታ። የማጸሎት ጽድቅ በምንድን ነው ያለው? ጽድቅ ማለት ሰዎች በተዘጋጀላቸው መድኃኒት ተጠቅመው ድህነትን ሲያገኙ ነው። ይሄ መድኃኒት የሆነው ኢየሱስ ክርስቶስ ለሰዎች የተሰጠበት ምክንያት ምንድን ነው ካላችሁ፣ ስለ ጽድቅ ነው የተሰጠው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ኃጢአትን የሰራ ሰው በሙሉ ኢየሱስ ክርስቶስን መቀበል አለበት። እንዴት ነው የሚቀበለው ሲል መጽሐፍ እዚህ ጋር እርስ በርሳችሁ ብትናዘዙ ይላል። ስለ ኑዛዜ ስንናገር ብዙ ጊዜ ሰዎች እኔን እዚህ ጋር ድብቅ አሉ መቱኝ፣ በአቁስሎ ሄዱ በእግዚአብሔር ፊት ምሳ ይገባል። ጥሩ ነው ግን መጽሐፍ ሲናገር መሰዊያ ኃይል በእግዚአብሔር ፊት ለማቅረብ በወደድክ ጊዜ በወንድም ላይ አንዳች ያለ ቢመስልን መሰዊያውን በመሰዊያው አጠገብ ተወውና ሂድ ከወንድም ጋር ተስማማ ይላል። ወገኖቼ የበደልናቸውን ሰዎች በማግኘት መገፋፋትን ልናስወግድ ይገባል። እዚህ ጋር የበደልኩት ወንድሜን ሆኖ ሳለ ሄጅ መልካም ፊት መልካም አቀባበል የማሳየው ለመቅዲ ከሆነ ትክክል አለ። ይህ ግብዝነት። የበደልነውን ሰው ልናገኘው ይገባል። ስለ ደህንነት እያወራን ከሆነ እርስ በርሳችን ልንናዘዝ ይገባል። ንስሐ በመሰረቱ ፍሬ አለ። የንስሐ ፍሬ የሚል ሌላ ሰፊ ትምህርት እግዚአብሔር ሰጥቶኛል። ንስሐ ፍሬ አለ። ታስታውሱ እንደሆነ ዘኬዎስ ቤት ኢየሱስ ክርስቶስ ሲገባ የንስሐ ውጤት የታየ በፍሬ ነው። ከማንም በግፍ ወስጄ ከሆነ 4 እጥፍ እመልሳለሁ አለ። አረ ኢየሱስ ያድናል። ወገኖቼ መቃማታችንን ሳናቆም ዝርፊያችንን ሳናቆም በደላችንን እያበዛን ለሰዎች ለታይታ መልካም ለመስሎ ለመታየት የምንሞክረው ነገር መፍትሄ አያመጣም። እግዚአብሔር ልብና
ብዙዎቻችን ይችን ጥቅስን ጠቅሳታለን። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ወገኖች የጻድቅ የሆነው ኢየሱስ ክርስቶስ መድኃኒዓለም አስተካክለን ስለወሰደው እንዴት በንስሐ እንዴት በኑዛዜ ኢየሱስ ያድናል። አሜን። እንናዘዝ ለማ እርስ በርሳችሁ ተናዘዙ ይላል። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስ የእምነት ጸሎት ይላል፣ የጻድቅ ሰው ጸሎት ይላል። ጽድቅን የተቀበለው በኢየሱስ ከሆነ ኢየሱስን መድኃኒቱን አስተካክለን መውሰዳችንን እርግጠኛ ነው። ምን አልኳችሁ? ርሱ አወሳሰድ፣ አወሳሰድ። አሁን ብዙ ሰው መድኃኒቱ አለ፣ ኢየሱስ ክርስቶስን ተቀብሏል፣ ግን እየወሰደው አይደለም። መድኃኒቱን ቤቱ አስገብቷል። ታስታውሳላችሁ፣ አንድ ስምዖን የሚባል ሰው ምን ሆነ ይላል መጽሐፍ ቅዱስ። ኢየሱስን ቤቱ አስገባው፣ ለምጻም ከነለምጹ ቁጭ ብሎ ከኢየሱስ ጋር ጁና ጣምሮ ምናምን ብሏል። ያቺ ሴት ግን ኃጢአተኛዋ ሴት ግን መጣችና ከኢየሱስ እግር በታች ቁጭ ብላ ማልቀስ ጀመረች፣ በእባዋ እግሩን ማጠብ ጀመረች። ከዛ በኋላ ይህ ያልበቃትም ያ የረጠበውን እግሩን በጠጉሯ በክብሯ ማጠብ ጀመረች፣ ማሸት ጀመረች። ይህም አልበቃትም፣ አስባበት ተዘጋጅታበት የመጣችው ሌላ ክብር አላት። ሰው ፊት መቅረቢያዋ ጠረኗን የምትለውጥበት ያንን የአልባስጥሮስ ሽቶ ከእግሩ ላይ ሰበረችው ይላል። ወገኖች ትክክለኛ ይሄ ነው። እቤት ከገባሁን ጀምሮ ምንም አላደረክልኝ። ባህሉን ባህልና ስርዓት መሰረት እኔ እቤት ሲገባ እግር ልታጥበኝ ይገባ ነበር። ዘይት አምጥተ ራሴ ልትቀባ ይገባ ነበረ። እሷ ግን በእንባዋ እግሬን አጠበች። እሷ ግን በሽቶዋ እግሬን አጠበች። በጣም ብዙ ወዳኛለችና ብዙ ምህረትን ትቀበላለች አለ ኢየሱስ ጌታ። ምህረት ይሄ ነው እንጂ ኢየሱስን ማስገባትና አራት ማብላት አይደለም። በእንከባበር መንፈስ አሉ ብዙ ሰዎች። እናንተ እግዚአብሔር ነው ምስክሬ። የእግዚአብሔር መንፈስ እየተናገረ ነው ያለው። እንከባበር ብለው ኢየሱስ ክርስቶስን አስገብተው የሆነ ነገር ሊያደርጉለት ሊረዱት ሊጠቅሙት የፈለጉ የሚመስሉ ሰው አትጠቅመውም። በመሰረቱ እግዚአብሔር ወደ አንተ ቤት የገባው ሊጠቅም ነው። ስለዚህ ተጠቀምበት፣ መድኃኒቱን ውሰደው። ኢየሱስ ያድናል። አሜን። ውሰደው መድኃኒቱን። መድኃኒቱን የወሰደ እንጂ የገዛ አይደለም። መድኃኒቱን ገዝተህ ሸልፍ ላይ ብታስቀምጠው አትድንም። አውጥተህ ልትወስደው ይገባ። ብዙ ሰዎች ኢየሱስን ቤታቸው አስገብተውታል፣ ከነ ኃጢአታቸው ይመላለሳሉ። መርፌም ከሆነ መወጋት አለብህ፣ ክኒንም ከሆነ መዋጥ አለብህ። መድኃኒት የሚወሰድ ጊዜ ነው የሚያድነው። ካልወሰድከው ግሉኮሱን ታቅፈ ብታደር ምግብ አይሆንልህም፣ ኃይል አይሆንልህም። ኢየሱስ ጌታ ኢየሱስ ያድና። አሜን። ይሄ ነው ወንጌል። ፓስተር ጌታ ተናገረ። አሜን። በእውነት እንደነገርኳችሁ በሰው ፊት ቆሜ አይደለም የምናገረው፣ በእግዚአብሔር ፊት ቆሜ ነው። እግዚአብሔርን እያየሁ ነው የምናገረው። ተመለሱ ወገኖች። እኔ የእግዚአብሔር አፍ ሆኜ ነው ያለሁት። ስለ ራሴ የህይወት ኳሊቲ ላወራችሁ አይደለም። ንስሐ ግን ደህንነት፣ ኑዛዜ ደህንነት። አንድ ቃል ጨምርና አበቃለሁ። ኢየሱስ ጌታ ነው። እዚሁ መጽሐፍ ቅዱሳችን በአንደኛ ዮሐንስ መልእክት ላይ አንድ እግዚአብሔር ቃል አለ። አንደኛ ዮሐንስ ምዕራፍ አንድ ሃሌሉያ! ኧረ ሃሌሉያ! ኧረ ኢየሱስ ያድና! ኢየሱስ ያድና! ከቁጥር 7 ጀምሬ ያነበዋል። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ያነጻል። የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ብሎ መጽሐፍ ቅዱስ ይናገራል። በጣም ከባድ። ለካ አንድ ሰው ኃጢአትን አልሰራውም ብሎ ሲከራከር የሚከራከረው ከኔ ጋር ከሰው ጋር አይደለም። ሌላ ቦታ ላይ ሁሉም ኃጢአትን ሰርተዋል የእግዚአብሔርን ክብር ጎድሏቸዋል ይላል። ኢየሱስ ጌታ። አሁን እንዲህ ነው። እዚህ ቦታ ላይ ምን ይላል? ቁጥር 7 ላይ አንድ ቃል ብቻ ልትይዙልኝ ይፈልጋሉ። በብርሃን
ብንመላለስ ለእያንዳንዳችን ህብረት አለ። ኢንቲሜሲ ግንኙነት ህብረት ከእግዚአብሔር ጋር ያለን ህብረት የሚወሰነው በብርሃን በተመላለስን መጠልቅ ምን እንደሳችን ይሄ የሚያወራው ስለ አንድ ቀን ጌታ ኢየሱስ ክርስቶስን ስለተቀበልንበት ሳይሆን ስለ ምንነስ ነው ስለ ኑሮ ላይፍ ስታይል ነው የሚያወራው ኢየሱስን ተቀበለናል ጌታ ነ ብለናል የብዙ ሰው ችግር ኢየሱስን ወደ ቤቱ ዓለም አስገባት አይደለም ብያቸዋለሁ ጌታ ነ ዓለም ማለት አይደለም ችግራችን ለጌትነቱ ራሳችንን ማስገዛቱ ጋር ነው ችግሩ እንዴት ነው እየወጣን ያለነው ቃሉ በእኛ ውስጥ አለው የምንኖርበት የምንተዳደርበት የምንወጣበትና የምንገባበት የእግዚአብሔር ቃል አለን ወይ እኛ ጋር አለው እንዴ ከሆነ በብርሃን እንመላለስ ይገባል በድብቅ በስውር እንደሚደረግ ኃጢአትን ያበዛን ሳይሆን በብርሃን በብርሃን የተገለጠ አሁን እኮ እኛ ማመን የከበደን እኮ ያልተገለጠውን ኃጢአት አለ እሱ ነው እኔ የምናገረው ስላልተገለጠዋል የተገለጠውን ኃጢአት እንኳን ሰዎች ማመን ከብዷቸዋል የራሳቸው ስም የራሳቸው ክብር የራሳቸው ዝና ከእግዚአብሔር ስም በልጦባቸዋል ወገኖች በእግዚአብሔር ስም ለምናችኋል የኛ ስም ከእግዚአብሔር ስም አይገለጥ የራሳችን ክብርና ስም ዝና ይሄ ዶክትሬት ሊሆን ይችላል ፕሮፌሰርነት ሀብት ታይትል ሊሆን ይችላል አይለጥም አውርደነው ንግባ ሁሉንም እዚሁ አራክፈን ነው የምንሄደው በእድሜያችን ድምዳሜ በእግዚአብሔር ፊት በነጭ ዙፋን ፊት ከምናፈር ዛሬ እናዋር ሰው ምን ያደርገኛል ከፍዝቅ ያደርግም ሰው ወገኖች ይነግራችኋል እግዚአብሔር ግን ያድናል እግዚአብሔር ግን ህይወት ይሰጣል እግዚአብሔር ግን ያደመድማል እግዚአብሔር ግን ቀና ያደርጋል እግዚአብሔር ያቀደቀውን ማንም ሊኮንነው አይችልም አይችልም ሰዎች ያውቃሉ የደረከውን ነገር ያውቃሉ እሱ ብቻ አይደለም ንስሐ የገባበትንም ነገር ያውቃሉ ግን አንተን የሚያውቅ እውነተኛ የሆነ የዘላለም አምላክ እግዚአብሔር በዙፋኑ ላይ አለ እሱ ነው ከፍ የሚያደርገው እሱ ነው ቀና የሚያደርገው ሰው ምን ያደርገኝ ዛሬ ይህንን ነገር ደጋግሜ የምነግራችሁ ሰዎች በሰው ፍርሃት መጽሐፍ ሲናገር ሰውን መፍራት ወጥመድ ነው ይላል ወጥመድ አይሁንባችሁ እስራታችሁን በጥሱ ሰውን ማያደርገኝም በሉ ሰውን አትፍሩ የሚፈራ እግዚአብሔር ነው ሰው ግን ይታፈራል መታፈር ማፈር ትችላላችሁ እፈሩ መጽሐፍ ቅዱስ ሰውንም የማይፈራ ሰውንም የማያፍር ማለት ነው ሰው መታፈር አለበት ሰውን እፈሩ አሁን እንደዚህ ታጠተኞች ምንድነው እፈሩ አትሊት ሰው ፊት ለተገለጠው ኃጢአታችሁ እፈሩ ግን እግዚአብሔርን ፍሩ እግዚአብሔርን ፍሩ እግዚአብሔርን እንፍራ እግዚአብሔርን እየፈራን እንመላለስ እንደው እግዚአብሔርን መፍራት ከኛ ቢወሰድ እንኳን እንደ ኢትዮጵያዊነታችን እንደ ባህላችን ሰው እናፍራለን አይደል ማፈር አለብን መፍራት ግን ካለብን እግዚአብሔርን እንፍራ አገልጋዮች እግዚአብሔርን እንፍራ ሁላችንም በእግዚአብሔር ፊት ስናገለግል እግዚአብሔርን ፈርተን እናገለግል ኢየሱስ ያድናል አሃ በመመለስ ትድናላችሁ ይላል መጽሐፍ ቅዱስ በመመለስና በማረፍ ትድናላችሁ እንመለስ አወሳሰቡ ምንድነው ካላችሁ ንዛዜ ከእግዚአብሔር ጋር ህብረት አለን ካለ እናገለግላለን ካለ እግዚአብሔር ከኛ ጋር ነው ካለ ማሳየት ያለብን በቅድስናና በጽድቅ ነው እንጂ በሚራክል አይደለም ለምን መሰላችሁ ሚራክል ያደረጉ ህይወታቸው ከጌታ ጋር ያልተነካካ ሰዎች አሉ። ህብረት ከእግዚአብሔር ጋር ህብረት አለኝ የሚል ሰው ህብረቱን ማሳየት ያለበት በብርሃን እየተመላለሰ ነው። በእግዚአብሔር ቃል ህይወቴ ሲመዘን ምን ይመስላል? በእግዚአብሔር ቃል ህይወቴ ሲመረመር ምን ይመስላል? የሰዎችን ገንዘብ እየቀማው ሌሎችን እያስለቀስኩኝ ሚራክል ስላደረኩኝ ከእግዚአብሔር ጋር ህብረት እንዳለኝ ማረጋገጫ አይደለም። ከእግዚአብሔር ጋር ላለኝ ህብረት ማረጋገጫ በእኔ ሰዎች መፈወሳቸው ሳይሆን በእግዚአብሔር ቃል እውነት መኖሬ ነው። ቃሉ በእኛ ውስጥ የሚኖረው ስንናዘዝ ኃጢአታችን ንስሐ ስንገባ በጥልቅ ስንመላለስ ነው። አዲስ ኪዳን የኃጢአት ማበረታቻ አይደለም። ኢየሱስ የመጣው ኃጢአተኞችን ሊያበረታታ አይደለም፣ ከኃጢአታችን ሊያድነን ሊያነጻ ነው። በጸጋው መዳን ካላችሁ ስለዚህ ኃጢአት ማለት ተፈቅዷል ወይ ነው ራሱ ጳውሎስ ነው የሚያቀርበው።
አልጋ ሰማኪ ነው አይደለም ኢየሱስ የሃጢያት አገልጋይ አይደለም የሃጢያተኞች አምላክ ቢሆንም ሃጢያታችንን ሊያድነን እንጂ በሃጢያታችን ልንበረታታበት አይደለም አይደል ኢየሱስ ያድናል ወንጌል ይሰበካል ኢየሱስ ያድናል አሜን በዛግሙ ይባላል ኢየሱስ ያድናል አሜን ሃጢያተኛ በሃጢያቱ ላይ ሞት ኢየሱስ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ስለበደላችን ስለኃጢአታችን በቀራንዮ መስቀል ላይ ራሱን አንዴ ቤዛ አድርጎ ሰጥቷል ይሄ የምንድንበት ወንጌል ነው እንዴት እንወሰደው በንስሐ እንዴት እንወሰደው በመናዘዝ በእግዚአብሔር ፊት እንዳስፈልጋለቱ በሰዎች ፊት በመናዘዝ ንስሐ እንግባ ኢየሱስ ሊመጣ በደጅ ነው ያለው አሁን የሚመጣው እንደዛ ሊጎሳቆ ሊሞት ሊሰቀል አይደለም ሊፈርድ ተመልሶ ይመጣል ከዚህ ፍርድ የምናመጣው መድኃኒቱን አስተካክለን በመውሰድ ነው በንስሐ ኢየሱስ ጌታ እስቲ ቆመን ሁላችንም እንጸልይ ማራዲን ቪጂኒ ሚሊኒ ሚንታና ማራዳባራ ማራዳቡ ሬፓስከለ ቬጀንታ ጆቻቹን አንሱ ጆቻቹን አንሱ አሁን በእግዚአብሔር ፊት እንጸልያለን ወገኖቼ እግዚአብሔር ሊምረን አለ እግዚአብሔር ሊያጠርቀን አለ እግዚአብሔር ሊራራልን አለ ትክክለኛ እግዚአብሔር የላካቸውን ሰዎች ማወቅ ከፈለጋችሁ ኃጢአታችሁ ምንም እንዳይደለ የሚነግሯችሁ ሰዎች ሳይሆኑ እግዚአብሔር የላካቸውን ትክክለኛ አገልጋዮች ምናደርጋግጠው ከኃጢአት ተመለስ የሚል ነው እውነተኛ ወዳጅ እሱ ነው ወገኖቼ ኃጢአታችንን የሚያበረታታ እያጠፋን የሚያጨበጭብልን ሰው አይደለም ወዳጆች እንመለስ በኃጢአታችን እንዳንጠፋ በበደላችን እንዳንጠፋ በዚህ ዘማዊነት በሞላበት ምድር ላይ ነው ያለነው በየለት ኑሮአችን በየለት ምንነሳችን ከእግዚአብሔር ጋር ህብረት ሊኖረን ይገባል ለዚህ ነው ቤተክርስቲያን የምንመጣው እንጂ ኃጢአታችንን አይዞ ቀጥልበት ሰው እንዲለን አይደለም እንመለስ ንስሐ እንግባ ከዚህ በኋላ ውሻ ወደ ትፋቷ እንደምትመለስ ወደ ኃጢአታችን አንመለስ በእግዚአብሔር ፊት በጥንቅ በእግዚአብሔር ፊት በቅድስና እንመላለስ የእግዚአብሔር መንፈስ ይህንን ተናግሯል ሳሚ እንደዚህ አላትሉም ሳሚ አይደለም እግዚአብሔር ነው የተናገረው የሚሰማ ጆሮ ያለው ይስማ ቤተ ክርስቲያን የቅድስና መለኪያ ነች ቤተ ክርስቲያን የቅድስና መገለጫ ነች ቤተ ክርስቲያን የታመሙ ሰዎች ገብተው የሚድኑባት እንጂ ገብተው ኃጢአታቸውን የሚያበዙባት አይደለችም ሆስፒታል ገብተህ ህመምህ ሊበዛ አይችልም ሊሻልህ ነው ሆስፒታል ገብተህ የምትወስደው መድኃኒት ላያድንህ ይችላል ፍቱን የሆነ መድኃኒት ኢየሱስ ግን የወሰደው ሁሉ ይድንበታል ኢየሱስ መድኃኒት ነው በንስሐ እንመለስ እንመለስ ወገኖቼ የእግዚአብሔር አፍ ይህንን ተናግሯል ኃጢአቱን የሚሰውር አይደለም የሚናዘዝባትና የሚተዋት ግን እርሱ ይድናል ይላል መጽሐፍ